ሰላም በዚህና በሚቀጥለው ቪዲዮ ኢንክሉሲቭነስ ሞጁል እናያለን። በዛሬው ቪዲዮ ደግሞ ቻፕተር 1 አንደርስታንዲንግ ዲስኤቢሊቲ ኤንድ ቮልነራቢሊቲ የሚለውን እናያለን ማለት ነው። በዚህ ቻፕተር እንግዲህ ዋና የዲስኤቢሊቲ እና ቮልነራቢሊቲ የሚባሉ ቤዚክ የሆኑ ኮንሴፕቶችን የምናየው ሆነ ማለት ነው። ይህን ቻፕተር እነዚህን ቤዚክ ኮንሴፕቶች የሚቀጥለውን ቻፕተር በደንብ እንረዳ የሚያደርጉን ኮንሴፕት ነው። ሶ ቻፕተር 1 በጣም ቤዚክ ነው ማለት ነው። ሶ አት ዘ ኤንድ ኦፍ ኮምፕሊቲንግ ዚስ ቻፕተር እንግዲህ ይህን ቻፕተር ከጨረሳችሁ በኋላ you have to be able to define disability and vulnerability ዲስኤቢሊቲ እና ቮልነራቢሊቲ የሚለውን ነገር ዲፋይን ማድረግ አለባችሁ። ሊስት ዲፈረንት ታይፕስ ኦፍ ዲስኤቢሊቲ ኤንድ ቮልነራቢሊቲ የተለያዩ የዲስኤቢሊቲ እና ቮልነራቢሊቲ ታይፖች አሉ። እነዛን ሊስት ማድረግ አለባችሁ። and also explain brief cause of disability and vulnerability የዲስኤቢሊቲ እና ቮልነራቢሊቲ ኮዞች ምንድን ናቸው፣ ምክንያቱ ምንድን ነው፣ መምጫው ምንድን ነው የሚለውን ነገር እንዲሁም describe the brief historical movement from segregation to inclusion ከሴግሪጌሽን ወደ ኢንክሉዥን ያለው ሂስቶሪካል ሙቭመንቱን you have to describe the effects of attitude on the move towards inclusion የሚለው እነዚህንም ሞዴሎችን ዲፋይን ማድረግ አለባቸው ማለት ነው። ቻፕተር ሲጨርሱ ሶ ኦቨርቪውን ስናይ የዚህን ቻፕተር ኦቨርቪውን ስናይ this chapter discuss issues that help to understand about disability and vulnerability እዚህ ጋር ዲስኤቢሊቲ ምንድን ነው እንዲሁም ደግሞ ቮልነራቢሊቲ ምንድን ነው የሚለውን ነገር ዲፋይን የምናደርግበት አንደርስታንድ የምናደርግበት ነው። right basic concepts ማለት ነው። so starting by defining the terms and concepts as they are basic to understand the other chapters ሌሎች ቻፕተሮችን ለመረዳት ምንድነው ቤዚክ ነው ማለት ነው። it's basic, right? It's then proceed to present the type, classification or characteristic and cause of disability and vulnerability ስለ ከዛ ምን እናደርገው ታይፖችን ወይም ክላሲፊኬሽኖችን ሌላ ደግሞ characteristics and cause እናያለን ማለት ነው። የማን የዲስኤቢሊቲ እና vulnerability and also to help the learners understand the disability as well as vulnerability and what causes them የሚለውን ነገር እናያለን ማለት ነው። And the chapter then moved to trace historical movement from segregation to inclusion, including the attitude issue, and also the major model of understanding disability. ዲስኤቢሊቲ የሚለውን ሞዴሎች እናያለን በዚህ ቻፕተር። ሶ ይህን ከጨረሳችሁ በኋላ እነዚህን ዲፋይን ማድረግ አለባችሁ፣ ኤክስፕሌን ማድረግ አለባችሁ። 1.1 ዲፊኒሽንስ ኦፍ ቤዚክ ተርምስ እንግዲህ ቤዚክ ተርምስ የሚባሉ በዚህ ቻፕተር ወይም ዲስኤቢሊቲ እና ቮልነራቢሊቲ ስናወራ እነዚህ ቤዚክ ተርሞች አሉ ማለት ነው። እነዚህ ሶስቶች right definition define ብሎ ፈተናም ስለሚመጣ you have to take care of, right? impairment ምንለው what is impairment means a lack or abnormality of anatomical, physiological, psychological structure or function or deviations on person ነው። እንግዲህ ይህ ኢምፔርመንት ምንለው ምን ሊሆን ይችላል? አናቶሚካል ወይም ከአካላችን አናቶሚካሊ ፊዚዮሎጂካሊ ወይም ፊዚዮሎጂካል ማለት ደግሞ ጀስት ለምሳሌ አንድ ሰው እጅ ኖሮት ግን ፋንክሽን ማይሰጥ ከሆነ ራይት ማይሰራ ከሆነ ፋንክሽን ማድረግ ማይችል ከሆነ ይህ ምንድነው ፊዚዮሎጂካል ችግር አለበት እንላለን። አናቶሚካል ማለት ደግሞ ወይ እጅ ወይ እግር ወይ የሆነ አካል ሳይኖሩ ሲቀር ማለት ሲጎል ማለት ነው። ሳይኮሎጂካል ማለት ደግሞ ከአእምሮ ጋር የተያያዙ በሽታዎች ወይም በትክክል የማሰብ ችሎታ ሳይኖር ሲቀር እንዲሁ ደግሞ ሳይኮሎጂካል ስትራክቸር ኤንድ ፋንክሽን ዲቪዬሽን ኦን ፐርሰን በቃ ከሰውነት ተሚለው ዲቬት በሚያደርግበት ሰዓት ይህ የምንለዋለን ኢምፔርመንት እንለዋለን ራይት። ስለዚህ ይህ ማለት ነው ኢትስ ላክ ነው፣ እዚህ ጋር እጥረት ነው። ምን ላክ አናቶሚካል ሊያጥረው ይችላል፣ ሰውነት የሆነ የሚጎለው አካል ሊኖር ይችላል፣ ወይም ሳይኮሎጂካል ትክክል ላይሆን ይችላል፣ ፊዚዮሎጂካሉም ትክክል ላይሆን ይችላል፣ እንዲሁ ደግሞ ስትራክቸሩ ራይት ዲቤት ሊያደርግ ይችላል ማለት ነው። it refers to any loose right it refers to any loose or abnormality of physiological, psychological or anatomical structure or function እንግዲህ ምንድነው ሉዝ ነው የሆነ ነገር ማጣት ነው ከሰውነታችን ወይ ሰውነታችን ማጣት ፊሎዚክ እንትን አናቶሚካ ምንለው የሰውነት ማጣት የእጅ ማጣት የእግር ማጣት ወይ የሆነ ሰውነታችን ላይ የሚጎላ አካል ማለት ነው። ሳይኮሎጂካ ምንለው ሳይኮሎጂ የአእምሮአችን ጋር የተያያዘ በሽታዎች ወይም በትክክል የማሰብ ምናምን ነገር የዛ ጋር ፕሮብለም ሲኖር ነው። ሌላ ደግሞ ፊዚዮሎጂካ ምንል ኢቨን ሰውነት ኖሮን
ያ ነገር ፋንክሽን ማያደርግ ከሆነ ለምሳሌ አንድ ሰው እጅ ኑሮት ያ እጁ ጀስት ፋንክሽን ማያደርግ ከሆነ መስራት ማይችል ከሆነ ይህ ምን ይባላል? ኢትስ ኢምፔርመንት እንለዋለን ማለት ነው። ኢምፔርመንት እንለዋለን። ኢትስ ዘ አብሰንስ ኦፍ ፓርቲኩላር ቦዲ ፓርት ራይት ኦር ኦርጋን የሆነ ኦርጋን ወይም የሆነ የሰውነት ክፍል አለመኖር ማለት ነው። So it could also conditions in which the body exists but does not function. እንዲሁም ደግሞ ቅድም ያሉት body exist ያደርጋል ግን ፋንክሽን ማያደርግ ከሆነ ማለት ለምሳሌ እጅ ኑሮት ያ እጁ ማይሰራ ከሆነ እግሩ ኑሮት እግሩ ማይሰራ ከሆነ ልክ እንደዛ አይነት ፕሮብለሞች ኢምፔርመንት እንላቸዋለን። right impairment like some children for instance have impairments such as a that do not see well, arms and legs that are deformed or brain not developing in a typical way. እንግዲህ ብዙ ችልድረኖች ወይም ህፃናቶች አሉ ምን ማድረግ አይኑሯቸው ማየት ማይችሉ ማለት ነው። እጅና እግር ኑሯቸው ግን ዲፎርምድ የሆነ ራይት ፋንክሽን ማያደርግ ብሬን ኑሯቸው በትክክል ያላደገ ወይም ብሬናቸው በትክክል ማሰብ ማይችል እንደዛ አይነት ፕሮብለሞች ይኖራሉ ማለት ነው። ስለዚህ impairment የሚለው it's a lack or it's an absence of particular body part or organ የሚለው ነገር you have to think about right. And also disability ማለት ደግሞ the term disability is ambiguous ነው። ይህ በጣም አወዛጋቢ ነው ማለት ዲሴቢሊቲ የሚለው ነገር ትንሽ ያወዛግባል በደንብ ዲፋይን ለማድረግ ሪስትሪክት የተደረገ አይደለም as there is no single agreement right. There is no single agreement on the concept. It's not synonymous with አካል ጉዳተኛ። እንግዲህ ዲሴቢሊቲ የምንለው ነገር አካል ጉዳተኛ ማለት አይደለም right አካል ጉዳተኛ ማለት አይደለም። So the concept of disability is complex, dynamic, multidimensional and contested right. እንግዲህ ዲሴቢሊቲ የምንለው ነገር ምንድነው? ዳይናሚክ ነው፣ የተለዋዋጭ ነው፣ መልቲ ዳይሜንሽን ነው፣ በተለያየ አቅጣጫ ዲፋይን ማድረግ ይችላል። እንዲሁም ኮንቴስቲድ ነው የሚለው ይህ ማነው? የWHO ወይም የዓለም ወርልድ ሄልዝ ኦርጋናይዜሽን የምንለው ድርጅት ነው እንደዚህ ብሎ ዲፋይን አድርገው ወይም ወርልድ ባንክ ማለት ነው right. The full inclusions of people with impairment in society can be what inhibited by እንግዲህ full inclusions of people with impairment እንግዲህ እነዚህ ኢምፔርመንት ያለባቸው ሰዎች የአካል ጉዳት ላይ ማለት ነው አካላቸውን ያጡ ሰዎች ወይም በደንብ ፋንክሽን የሚያደርግ ፊዚዮሎጂካል በዲ ከሌላቸው ምን ሊሆን ይችላሉ? ኢንሂቢት ሊሆን ይችላሉ፣ በሶሳይቲው ሊገለሉ ይችላሉ። ከነዚህም አይነቶች የመገለል አይነቶች 3 አይነት ናቸው። እነዚህ መያዝ አለባችሁ። the first one is attitudinal ነው ወይም ሶሳይቲ ባሪየር ነው such as stigma right ይሄ ሶሳይቲው ላይ የሆነ ያስተሳስብ ማለት ነው ማህበረሰቡ ላይ ያለ ችግር ነው። ለምሳሌ የማግለል ስቲግማ ማድረግ እነዛን ሰዎች ማግለል። ሌላ ደግሞ ፊዚካል ባሪየር ነው። ፊዚካል ባሪየር ወይም ኢንቫይሮንመንታል ባሪየር such as absence of stairs እነዚህ አካባቢ ላይ ያለ ወይም ፊዚካል የሆነ ባሪየር ልክ ፊዚካል የሆነ ባሪየር እንቅፋት ማለት ነው እክል ማለት ነው right ይሄ ማለት ምን ማለት ነው? ጀስት ለምሳሌ ኢንቫይሮንመንታችን ናቹራል ወይም አርቲፊሻሊ ላይመች ይችላል። ለምሳሌ እነዛ አካል ጉዳተኛ በደንብ መጓዝ ማይችል ሰው ጀስት አካባቢ ናቹራሊ ያ አካባቢው ራሱ ማይመች ከሆነ ይሄ አንድ ምን ሊሆን ይችላል ማለት ነው? ባሪየር ነው ማለት ነው። ሌላ ደግሞ አርቲፊሻል ላይ ስንመጣ ለምሳሌ ህንፃዎች ላይ ሲሰሩ ጀስት በስቴር ከሌላቸው እነዛ ህንፃዎች ራምፕ ብቻ ከሆኑ ምንድነው ይህም ሌላ ባሪየር ይፈጥራል። ለምሳሌ የሆነ ወደ ልክ እንደዚህ ራምፕ በሆነ ወይም በደረጃ ብቻ ያለው ህንፃ ሆኖ ጀስት እዛ ጋር መውጣት አይችልም። ሁለተኛ ደረጃ ሶስተኛ ጀስት ይህ ምንድነው ሪስትሪክት ዲሴብል አድርገው ማለት ነው ያን ሰው ፋንክሽን ማድረግ እንዳይችል አድርገው ማለት ነው right. so the third one is policy barrier ነው ስርዓቱ ማለት ነው right ሲስተሙ የአስተዳደር ሲስተሙ ራሱ ሌላ ፖሊሲ ባሪየር ነው ወይም ሲስተሚክ ባሪየር እንላቸዋለን። እነዚህ 3 ባሪየሮች ናቸው right። እነዚህ ኢምፔርመንት ያለባቸውን ሰዎች ምን የሚያደርጉ ኢንሂቢት የሚያደርጉ ወይም ዲሴብል የሚያደርጉ ሲቹዌሽኖች ናቸው right. so where all together can create a disabling effect and inhibit disability inclusion development እንግዲህ እነዚህ 3ቶች ማለት ነው
ሶስቶች እነዚህ አሁን ያየናቸው እነዚህ ተደምረው ኦል ቱጌዘር ምን ይፈጥራሉ? ያን ሰው ኢምፔርመንት ያለውን ሰው ኢምፔርመንት ወይም አካሉ እግሩን ያጣ አይኑን ያጣ ጀስት የሆነ ሰውነቱን ፓርት ያጣ ወይም ሳይኮሎጂካሊ ችግር ያለበት ሰው ፋንክሽን እንዳያደርጉ ዲሴብል ያደርጉት ያን ሰው ማለት ነው። ራይት ዲሴብል ማድረግ ይችላሉ ማለት ልክ እንደዛ አይነት ሲቹዌሽኖች ነው። አንድን ሰው ለምሳሌ አንድ ሰው አካል ጉዳተኛ ከሆነ ያ ሰው ምንድነው ዲሴብል ነው ልንለው አንችልም። ለምን? ኢናብሊንግ የሆነ ኤንቫይሮንመንት ካለ ያ ሰው ፋንክሽን ማድረግ ይችላል። ለምሳሌ እግር የሌለው ሰው ጀስት በዌልቼር እየተንቀሳቀሰ ስቴር ካለው ያን ህንፃ መውጣት ይችላል፣ ሰርቪስ ማግኘት ይችላል፣ ሁሉም አክሰስ ማድረግ ይችላል። ስለዚህ ሰው ምንድነው ኢኔብል እያደረገ ነው፣ ዲሴብል አይሆንም ማለት ነው። ዲሴቢሊቲ የምንለው ግን እነዚህ አይነት ሶስት ሲቹዌሽኖች ክሬት ሲሆኑ ነው። እነዚህ ካሉ ምንድነው ያን ሰው ኢምፔርመንት የሆነን ሰው ምን ያደርጋሉ? ዲስኤብል ኢፌክት ይፈጥሩበታል ማለት ነው። ራይት እንዲሁ ደግሞ ዲስኤብል ኢንክሉዥን ዲቨሎፕመንት እንዲኖር ያደርጋሉ። they are a disabling factor ናቸው። እነዚህ disabling factor ጥቀሱ ከተባላችሁ they are the attitudinal, physical and policy barrier እንላቸዋለን ማለት ነው። if the problems addressed impairment may not be lead to disability አሁን እንዳልኩት እነዚህ ሶስት ችግሮች አድሬስ ከተደረጉ ወይም መሳካት ከተቻሉ ከተስተካከሉ ኢምፔርመንት አካሉን ያጣ ሰው ወይም ሰውነቱን ያጣ ሰው ጀስት ዲሴብል ላይሆን ይችላል ማለት ነው። ራይት ዲሴብል ላይሆን ይችላል፣ ኢኔብል ማድረግ ይችላል ማለት ነው። so where all together can create a disabling effect and inhibit disabling inclusion development. so እነዚህ societal, environmental and systemic barrier are the most popular disabling factors እንላቸዋለን። እዚህ ጋር ሁለት ቃላት አሉ፣ ዲሴብሊንግ ፐርሰን ዲሴብል ፐርሰን እና ፐርሰን ዊዝ ዲሴቢሊቲ የሚለዎች አሁን ልዩነት አላቸው። ራይት እዚህ ጋር ልዩነት አላቸው። እነዚህ ልዩነት በደንብ አዳምጡ። ዲሴብሊንግ ፐርሰን ምንለው ዲሴብልድ ፐርሰን ምንለው ጀስት እነዚህ ሶስት እነዚህ ሶሳይታል፣ ኤንቫይሮንመንታል፣ ሲስተሚክ ባሪየር ያልናቸው አድሬስ ያልሆኑለት ሰው ማለት ነው። ራይት ችግር ያለበት ለምሳሌ የሶሳይቲው ስቲግማ የሚያደርገው ከሆነ ጀስት የሚያገለው ከሆነ ኢንቫይሮንመንቱ ለሱ ምቹ ሁኔታ የማይፈጥር ከሆነ ሲስተሙ አስተዳድሩ ምቹ ሁኔታ ካልፈጠረ የሰው ምንድን ሆኗል እንለዋለን? ዲስኤብል ሆኗል ማለት ነው። ራይት ዲስኤብል ሆኗል፣ የሆነ ነገር ፋንክሽን እንዳያደርግ ሆኗል ማለት ነው። ለምሳሌ ህንፃ ላይ በደረጃ ስቴር ከሌለው ወይም ራምፕ ብቻ ከሆነ በደረጃ ብቻ ከሆነ እዛ ጋር መውጣት ማይችል ከሆነ እግር የሌለው ከሆነ ይህ ምንድነው ዲስኤብል ሆነ እንለዋለን። ያኔ ነው ግን እነዚህ ፕሮብሌሞች አድሬስ ከተደረጉ ወይም ኢንቫይሮንመንቱ አመቺ ሁኔታ ከፈጠረለት፣ ለምሳሌ ህንፃዎች በስቴር የሚሰሩ ከሆነ፣ ሶሳይቲው ስቲግማ የማያደርገው ከሆነ፣ ሳፖርቲቭ ከሆነ፣ ሲስተሙ አሪፍ ከሆነ ይህ ሰውዬ ምንድነው ዲስኤብል አይደለም ማለት ዲስኤብል ላይሆን ይችላል። ራይት ሌላ ደግሞ የምናየው እዚህ ጋር ፐርሰን ዊዝ ዲሴቢሊቲ ነው። ፐርሰን ዊዝ ዲሴቢሊቲ ማለት አንድ ሰው ዲሴብል ነው ማለት ጀስት አካሉን ወይም አጥቷል ወይም የሆነ ሰውነቱን አጥቷል። ያ ሰው ምንድነው ካለው ጋር ያን አመጣጥኖ መኖር ሲችል ማለት ነው። ሲቹዌሽኖችን አመጣጥኖ መኖር ከቻለ ወይም ሲቹዌሽኖች ከተስተካከሉት ያንን ቢሊቭ አድርጎ ጀስት ፋንክሽን ማድረግ ከቻለ ፐርሰን ዊዝ ዲሴቢሊቲ ነው። ከአካል ጉዳተኛ ጋር ከአካል ጉዳተኝነት ጋር የሚኖር ሰው ማለት ነው። ራይት ሶ ዋትስ ዲሴቢሊቲ የሚለውን ስናይ እንግዲህ የተለያየ ሞዴሎች አሉ። እንግዲህ እንዳልነው ዲሴቢሊቲ ኮንስታንት ወይም አንድ የሆነ ወጥ የሆነ ምን የሆነ ዲፊኒሽን የለው። ራይት ዲፊኒሽን የለው። ምክንያቱም ዲሴቢሊቲ የምንለው አሁን ይለያያል። ምክንያቱም ሶሳይቲው ምንድን ላይ ነው፣ ሶሳይቲው ኢንቫይሮንመንት ውስጥ ሲስተሙ ምን ይመስላል የሚለው ነው። እነዚህ ናቸው ትልቅ ዲሴብል ልናረግ ወይም ዲሴብል እንዳንሆን የሚያደርጉ ነገሮች ማለት ነው። እዚህ ጋር ዲሴቢሊቲን በምናይበት ጊዜ ዋትስ ዲሴቢሊቲ የሚለውን ሜዲካል አፕሮች አለ። ሜዲካል አፕሮች ኢዝ ፓቶሎጂ ነው። ኢትስ ኤ ፓቶሎጂ ኦር ፊዚዮሎጂካል፣ ባዮሎጂካል፣ ኢንተሌክቹዋል። ጀስት ዲሴቢሊቲ የሚያየው ሜዲካል አፕሮች አሴ ፓቶሎጂ ነው ማለት ነው። ራይት በቃ ልክ እንደ ችግር ወይም እንደ ፕሮብሌማቲክ አድርጎ ነው የሚያየው ማለት ነው።
right ወይም የፊዚዮሎጂካል ፋንክሽኒንግ ፓቶሎጂ ነው ወይም ባዮሎጂካል ፋንክሽኒንግ ፓቶሎጂ ነው ወይም ኢንተሌክቹዋል ነው ብሎ ነው የሚያስበው ሜዲካል ምንለው so disabling means functional limitation due to physical intellectual or psychic impairment health or psychological disorder on person ስለዚህ ሜዲካል አፕሮች ምን ብሎ ነው ዲሴቢሊቲ በቃ ችግር አለበት ይሄ ሰው ብሎ ነው ዲፋይን ማድረገው ማለት ፓቶል አሴ ዲሴቢሊቲን አሴ ፓቶሎጂ ዲፋይን የሚያደርገው እንደ በሽታ ማለት ነው right so the medical definition has given rise to the idea that people are individual objects to be treated changed or improved and made more normal ይህ ምን ብሎ የሚያምነው medical definition it gives rise to what the idea that people are individual objects to be treated or changed or improved and made more normal ሰዎች ምን መሆን ይችላል ትሪት መሆን ይችላሉ መታከም ይችላሉ just ወደ ኖርማል ሁኔታቸው መመለስ ይችላሉ ነው የሚለው so the medical definition views the disabled person as needing to fit in right rather than thinking about how society itself should change እንግዲህ በሜዲካል ዲፊኒሽን disabled person as needing to fit in ነው ሰውየው ምን መሆን አለበት ፊት መሆን አለበት ከምኑ ይልቅ ከሶሳይቲውን ከመቀየር ይልቅ ማለት ነው ሰውየውን መቀየር ያለበት ነው የሚለው right ሶሳይቲው ሳይሆን ሰውየው ነው መቀየር ያለበት ብሎ የሚያስበው ወይም በሽታ ያለበት ሰው so the medical definition does not adequate explains interaction between the societal condition or expectation or unique circumstances of an individual ይሄ ሜዲካል ምንለው just በቂ የሆነ ማስረጃ ይሰጥ ያ ሰው ከሶሳይቲው ጋር ምን አይነት ሶሳይቲ ኮንዲሽን ላይ ምን አይነት ኮንዲሽኖች ቢፈጠሩለት ነው ያ ሰው እየተስተካከለ ህይወት ሊኖረው የሚችል ወይም ኢኔብል የሚሆነው የሚለው ነገር በቂ የሆነ ምላሽ አይሰጥም ሶሻል ዲፊኒሽን ስኪን ነው ሶሳይቲ ያምንለው ወይም ሶሻል ዲፊኒሽን ስናይ ደግሞ ሁለተኛ ሞዴል ማለት ነው disability is highly varied ነው and complex condition with a range of implication for a society identity and behavior right እንግዲህ የሶሳይቲው ምን አይዴንቲቲ ማንነትና ባህሪ ይወስነዋል ነው የሚለው ስለዚህ highly varied ነው የተለያየ ዲፊኒሽን አለው right complex ነው ማለት it's a complex condition right እንደ ሶሳይቲ ምክንያቱም የተለያየ በአለማችን ያለው አሁን ወይም በሆነ አገር ላይ ያለ የተለያየ ሶሳይቲ አለ ስለዚህ በተለያየ ሶሳይቲ ደግሞ የተለያየ ቫሪድ የሆነ ምን አለ ማለት ዲፊኒሽን አለው right ስለዚህ it's depend on society identity and behavior ነው ማለት ነው highly varied ነው complex ነው የሚለው ሌላ ደግሞ disability largely depends on the context right context and is a consequence of discrimination prejudice and exclusion እንግዲህ በሶሳይቲው ምን ነው ብሎ የሚያስበው ሶሳይቲው ዲሴቢሊቲ የሚፈጠረው ወይም ዲሴቢሊቲ ምንድነው ነገር እንደ ኮንቴክስቱ ይለያያል እንደ ሁኔታዎች እና ዋናው ኮንሲኩዌንስ ምንድነው ነው የሚለው ዲስክሪሚኔሽን ማግለል ምንድነው ፕሪጁዲስ እነዚህ ኤክስክሉዥን ማግለል የምንላቸው ነገሮች እነዚህ ናቸው ዲሴብል የሚያደርጉት አንድን ኢንዲቪጁዋል ብሎ ነው የሚያምነው ማለት ነው ሌላ ደግሞ emphasize the shortcoming in the environment and in many organized activities are society right shortcoming in the environment እንግዲህ ዋናው ችግሩ ምንድን ላይ ነው ኢንቫይሮንመንት ላይ ነው right so እና ደግሞ በሶሳይቲው ላይ ሶሳይቲ የሚያደርጋቸው ዕለት ከዕለት እዛ ጋር for example information ላይ communication ላይ education ላይ which prevent person with disability from participating on equal terms በእነዚህ በእኩል እንዳይሳተፍ ሊያደርጉት ይችላሉ ብሎ ነው ይህ ሶሳይቲያል ዲፊኒሽን የሚሰጥ ስለዚህ ከዛ በተሻለ ዲፋይን አደረገልን ማለት ነው እዚህ ጋር ስናያቸው ልዩነት አላቸው እዚህ ሜዲካል አፕሮች ወይም ሜዲካል ሞዴል አለ ሶሳይታል ሞዴል ስናያቸው ቻይልድ ኢዝ ፎልቲ እዚህ ጋር በቃ ችግር ነው የሚያየው ማለት ነው ሜዲካል ምንለው የሆነ ሰው ወይም ቻይልዱ ምንድነው ችግር አለበት ነው የሚለው እዚህ ጋር ደግሞ ቻይልድ ኢዝ ቫሊድ እዚህ ጋር ደግሞ ቻይልዱ ምንድነው ክብር ይሰጠዋል ማለት ነው የተከበረ ነው ማለት ዳያግኖስ ኤንድ ላብሊንግ ነው እዚህ ጋር ዳያግኖስ መደረግ አለበት ነው እዚህ ጋር ስትሬንግዝ ኤንድ ኒድ አይደንቲፋይድ ስለዚህ ደግሞ በሶሳይቲ ላይ እነዛ ሊለዩና ማጠናከር አለብን ማለት ነው እነዛ ልዩ ድጋፍ መስጠት አለብን ብሎ ነው እዚህ ሶሻል ሞዴል የሚያምነው እዚህ ደግሞ impairment is focused on attention right
ኢምፔርመንት ምንለው ፎከስ ኦን አቴንሽን ነው። እዚህ ዘንድ ደግሞ ባሪየሮችን ኤንድ አይደንቲፋይ ሶሉሽን ቱ ዲቨሎፕ እነዚህ መሰናክሎችን እና ለነዛ መፍትሄ መፈለግ ላይ ነው እዚህ የሚያጠነጥነው ማለት ነው። ይሄ በጣም ሶሻል ሞዴል የምንለው አሪፍ ነው ማለት ነው። ሜዲካል ነው፣ ይሄ ሶሻል ነው። ሴግሪጌሽን ኤንድ ኦልተርኔቲቭ ሰርቪስ ነው። ሴግሪጌሽን ኤንድ ኦልተርኔቲቭ ሜትድ ነው። እዚህ ጋር ሪሶርስ ሜድ አቬሌብል ነው። እዚህ ደግሞ ሪኢንትሪ ኢን ኖርማል ኢናፍ ኦር ፐርማነንት ኤክስክሉዥን ዳይቨርሲቲ ኢዝ ዌልካም ቻይልድ ኢዝ ዌልካም ነው። እዚህ ጋር ደግሞ እዚያን ደግሞ ሶሳይቲው ሪሜንስ አንቼንጅ። እዚህ ጋር ሶሳይቲ ኢቮልቭስ። እዚህ መቀየር ያለበት ማን ነው የሚለው ኢንዲቪዥዋል ነው። እዚህ ሜዲካል ላይ ኢንዲቪዥዋሉ መቀየር አለበት ራሱ ሰውዬው ነው የሚለው። እዚህ ግን ሶሳይቲው አስተሳሰቡን፣ ኢንቫይሮንመንቱን፣ ሲስተሚክ ባሪየር ወይም እነዚህ ፖሊሲውን መቀየር አለበት ነው የሚለው እዚህ ሶሻል ሞዴል። ስለዚህ ሶሻል ሞዴል ሞር የተሻለ ነው ብዬ አምናለሁ ከዚህ ማለት ነው። ራይት የኔ አስተያየት ነው። ሶ ዋት ኢዝ ዘ ኮዝ ኦፍ ዲስኤቢሊቲ? እንግዲህ ዲስኤቢሊቲ በምን አይነት ኮዝ ሊመጣ ይችላል ስንል ዲስኤቢሊቲ ካን ቢ ኮዝድ ባይ ዘ ፎሎዊንግ ፋክተርስ ራይት። ዲስኤቢሊቲ የምንለው ነገር በእነዚህ ፋክተሮች ሊመጣ ይችላል ነው የሚለው። ዘ ፈርስት ዋን ኢዝ ጄኔቲክ ካውዝ ነው። በጂን ጄኔቲክ በዝርያ እንደማለት ነው ራይት። ሶ አብኖርማሊቲ ኢን ጂን ኤንድ ኢትስ አብኖርማሊቲ ኢን ጂን ኤንድ ጄኔቲክ ኢንሄሪታንስ ካን ኮዝ ኢንተሌክቹዋል ዲስኤቢሊቲ ኤንድ ቺልድረንስ። እንግዲህ የጂናችን ለምሳሌ ከእናታችን ከአባታችን የምንወርሰው ጂን ወይም ጄኔቲክ ኢንሄሪታንሳችን ምን ከሆነ አብኖርማል ከሆነ ችግር ካለበት የሚወለደው ልጅም ምንድነው አይምሮ ላይ ችግር ሊኖርበት ወይም ኢንተሌክቹዋሊ ዲስኤብል ሊሆን ይችላል የሚለው። እንዲህ ደግሞ ኢን ዘ ሰም ካንትሪስ ዳውን ሲንድሮም የምንለው ኢዝ ኮመን ጄኔቲክ ኮንዲሽን። ዳውን ሲንድሮም የምንለው በጣም ኮመን ነው ሌሎች ሀገር ላይ። sometimes disease illness and overexposure to x-ray can cause genetic disorder. most of the time እነዚህ በሽታዎች እነዚህ የተለያዩ ህመሞች እንዲሁ ደግሞ በፀሐይ ብርሃን ላይ በጣም ኤክስፖዝ መሆኑት ፀሐይ ብርሃን በጣም ካገኘን ምንድነው ጄኔቲክ ኮዝ ሊያመጣ ይችላል ነው የሚለው እዚህ ጄኔቲክ ኮዝ። ስለዚህ ጄኔቲክ ኮዝ አንዱ የዲስኤቢሊቲ ኮዝ ሊሆን ይችላል ማለት ነው። ሌላ ደግሞ ኢንቫይሮንመንት ራይት። ኢንቫይሮንመንት ውስጥ እንዴት ነው ዲስኤቢሊቲ ፋክተር የሚሆነው የሚለውን ስናይ there is poverty and malnutrition የድህነትና የምግብ እጥረት ማለት ነው። in a pregnant mother በፕሬግናንት ወይም በእርጉዟ can cause a deficiency in viral minerals and result in information issues in the unborn child. እነዚህ ድህነት ካለ የምግብ እጥረት ካለ በምን በእርጉዟ ሴትዮ ወይም ነፍሰ ጡር በሆነችዋ ሴትዮ ላይ የምግብ እጥረት ካለ ድህነት ካለ እና በዲፊሽንሲ ያጋጥመዋል ያ ጽንሱ ምን ቫይራል ሚነራሎች ቪታል ሚነራሎች የምንላቸው እጥረት ያጋጥመዋል። በዛን ጊዜ ኢሹዎች የዛ አንቦርን የሆነው ችልድረን ኢሹዎች ምን ይሆናሉ? ዲፎርም ይሆናሉ ራይት። ዲፎርም ይጎዳሉ ማለት ነው። so after birth poverty and malnutrition can also cause poor development of vital organ in the child. እንዲሁ ደግሞ ልጁም ህፃኑ ከተወለደ በኋላ ድህነትና የምግብ እጥረት ካለ በልጁ ላይ ፑር የሆነ ዲቨሎፕመንት እንዲኖር ኦርጋኑ ሰውነቱ በደካማ የሆነ እድገት እንዲኖር ያደርግበታል ነው የሚለው። so which can eventually leads to disability. እነዚህ ተደማምረው ይህን ዲስኤብል ሊያደርጉት ይችላሉ ማለት ነው right. so the use of drug ለምሳሌ መድኃኒቶች the use of drug alcohol tobacco and the exposure to certain toxic chemicals ለምሳሌ and illness toxoplasmosis cytomegalovirus rubella and syphilis are by pregnant mother can cause intellectual disability to the children. እነዚህ አይነት ችግሮች መኖር ለምሳሌ አልኮል የምትጠቀም ሴት ከሆነች እርጉዝ እያለች ወይም ነፍሰ ጡር እያለች አልኮል በጣም የምትጠቀም ከሆነ መድኃኒት በጣም የምትጠቀም ቶባኮ ምናምን ሐሺሽ ምናምን የምትጠቀም ከሆነ ወይም በሽታ ከያዛት ህመም ላይ ከነበረች እነዚህ በህፃኑ ላይ ዲስኤብል ማለት ኢንተሌክቹዋል ዲስኤቢሊቲ የአእምሮ ችግር እንዲኖርበት ያደርጋል ማለት ነው right. childhood diseases such as whooping cough measles and chicken pox may lead to meningitis
teeth and encephalitis. This can cause damage to the brain of the child. እንግዲህ ቻይልዱን ብሬን ሊጎዳ ይችላል ማለት ነው አይምሮ ላይ ሶ ቶክሲክ ማቴሪያልስ such as lead and mercury right toxic materials ለምሳሌ እነ lead እነ mercury can damage in the brain too አይምሮችን በጣም ሊጎዱት ይችላሉ unfortunately life events such as drawing ምንለው automobile እነዚህ accident fall and so on result in people losing their sight hearing limb and other vital parts of their body and cause disability ሌላም ደግሞ ችግሮች እንግዲህ ላይፍ ኢቨንት ላይ በተለያዩ ሁኔታዎች ላይ ምን ስንወድቅ ከመኪና የመኪና አደጋ ሊሆን ይችላል መውደቅ ከዛፍ ሊሆን ይችላል ከሆነ ቢልዲንግ ሊሆን ይችላል መውደቅ እነዚህ በአይናችን በእግራችን በእጃችን በተለያየ ሰውነት ክፍላችን ችግር አመጣው ዲሴብል ሊያደርጉን ይችላሉ ማለት ነው ራይት ሌላ ደግሞ unknown cause ነው unknown cause ያልታወቀ ምክንያት ባልታወቀ ምክንያትም የሰው ልጅ ምን ሊሆን ይችላል ማለት ነው ዲሴብል ሊሆን ይችላል ራይት ዲሴብል ሁሌም የታወቀ ላይሆን ይችላል ለምሳሌ the human body is phenomenal thing ነው እንግዲህ የሰው ልጅ በዲ ሰውነት በጣም ፌኖሜናል ወይ ኮምፕሌክስ የሆነ ነው የሚለው so scientists have still not figured out what and how something in the body cell the body in the cell in the brain and the genes come about right humans have still not found all the answer to all the defects in the human body እንግዲህ ለሁሉም በሽታዎች ሁሉም ኮዛቸው አይታወቅም የሰው ልጅ ሁሉንም አልደረሰባቸውም ስለዚህ ባልታወቀ ምክንያት ዲሴቢሊቲ ሊመጣ ይችላል ማለት ነው ሌላ ደግሞ ዲሴቢሊቲ የሚመጣው ምንድነው ዋናው ይሄ ምንድነው inaccessible environment inaccessible environment ደግሞ ናቹራል ሊሆን ይችላል ሶሻል ሊሆን ይችላል ማለት ናቹራል ሊሆን ይችላል ወይም አርቲፊሻል ሊሆን ይችላል ማለት ነው ለምሳሌ አርቲፊሻል ስንል ሰው የሰራቸው ነገሮች ለምሳሌ ህንጻዎች ለዲሴብል ለሆኑ ሰዎች አመች ሆኖ ካልተሰሩ ወይም እነዛን ታሳቢ ተደርጎ ካልተሰሩ ዲሴብል ያደርጋቸዋል ማለት ነው እንዲሁ ደግሞ ናቹራሊ ደግሞ ጀስት ጂኦግራፊካል ሎኬሽን ኦፍ ጂኦግራፊው የአካባቢ ጂኦግራፊ ተራራማ ከሆነ ማይመች ከሆነ እሱም ሌላ ነው ማለት ነው እስቲ ነው ምን እንደሚል እዚህ so inaccessible environment sometimes societies make it difficult for people with some impairment to function freely right እንግዲህ አንዳንዴ ሶሳይቲ ምንድነው ዲፊካልት ወይም እነዚህ ህንጻዎች ሲሰሩ ወይም አንዳንድ ነገሮች ሲሰሩ እነዚህ ኢምፔርመንት ያለባቸውን ሰዎች ፋንክሽን እንዲያደርጉ የሚያደርጉ ነገሮች ላይ ሲሰሩ ይችላሉ when society develops ለምሳሌ ሶሳይቲ when develops infrastructures ለምሳሌ house roads parks and other public space without considerations of people with impairment basically makes it impossible for them to take care of themselves እንግዲህ ሰው ልጆች አንዳንድ ኢንፍራስትራክቸሮችን በሚገነቡበት ጊዜ ለምሳሌ ቤቶች መንገዶች እነዚህ ፓርኮች እንዲሁም ሌሎች የህዝብ መገልገያ ቦታዎች ሲሰሩ እነዚህን ኢምፔርመንት ያለባቸውን ሰዎች ኮንሲደሬሽን አያረጉም ይሄ ደግሞ ምንድነው እነዚህ ኢምፔርመንት ያለባቸውን ሰዎች ፋንክሽን እንዲያደርጉ አያረጉም ወይ impossible for them to take care of themselves and for example if a school is built with a ramp ለምሳሌ ክላሳችን ለምሳሌ ትምህርት ቤታችን is built with a ramp in addition to stair it makes it easy for people with wheelchair to move about freely እንግዲህ ስኩላችን ላይ ለምሳሌ በራምፕ እና በስቴር ከተሰራ just ፋንክሽን እንዲያደርጉ ያደርጋል ማለት ነው right በደረጃም ከሆነ በስቴርም ከሆነ just function ማድረግ ይችላሉ ዌልቸራቸው ማንቀሳቀስ ይችላሉ ማለት ነው but this way their impairment is not made worse right በዚህ ጊዜ ኢምፔርመንታቸው ምንድነው አስቸጋሪ የሆነ ማለት አስከፊ የሆነ ማለት ነው lack of education support service health and opportunity for people with impairment can cause additional disability to people with disability and even people with no disability እነዚህ ደግሞ ሌላ ደግሞ ተጨማሪ ደግሞ ስናይ lack of education ለምሳሌ የትምህርት እድል አለማግኘት support service እንደዚህ ድጋፎችን የድጋፍ አገልግሎት አለማግኘት የጤና እና የስራ እድሎች አለማግኘት እነዚህ
ዲሴቢሊቲ ይፈጥራሉ። እነዚህ ዲሴቢሊቲ የሚፈጥሩት ኢቭን ፒፕልስ ዊዝ ኖ ዲሴቢሊቲ፣ እነዚህ እክል የሌለባቸውን ሰዎች ራሱ ምን ሊፈጥሩ ይችላሉ? ዲሴብል ሊያደርጓቸው ይችላሉ ማለት ነው። ዲሴብል ሊያደርጓቸው ይችላሉ ማለት ነው። ሰም ታይፕስ ኦፍ ዲሴቢሊቲ የምንላቸው እንግዲህ በሚቀጥለው ቪዲዮ እናያቸዋለን። እነዚህን ወደ 9 ነው 8 የሚደርሱ ዲሴቢሊቲዎች አሉ። እያንዳንዱን በደንብ እናያለን። ጀስት ግን እየተከታተላችሁ ቀጣይ ቪዲዮችን በደንብ እንድሰራ እናንተ ደግሞ እየተከታተላችሁ መሆኑን ማውቁ ጀስት በምትሰጡ ኮሜንት እና ጀስት ባለው የሰብስክራይብ መጠን እኔን በምታግዙ በምታበረታቱ መጠን ስለሆነ ጀስት ይህን ቪዲዮ ላይክ በማድረግ ሰብስክራይብ በማድረግ ሼር በማድረግ ይህን ቻናል እንድታግዙ ስል በአክብሮት ጠይቃለሁ። በደንብ እንማማራለን።